ሰላም ሰላም ጤና ስትልኝ የቻናል የቤተሰቦች የተለመደው ሰላምታ የድረሳችሁ ለዚህ ቻናል አዲስ ሲሆናች ደግሞ እንደምን እንኳን በደና መጣችሁ ወደዚህ አስተማሪ ቻናል እላችኋለሁ ሰላምታ ይለ እናንተ የሚድረሳችሁ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ላይክ ር ማድረግ አይረሳ ነባሮች እንዲሁም ላይክ አድርጉ ኦኬ እንዲህ ከሽቱ እንደምትመለከቱ አስራ 2015 የሆና ጥቅምት 14 አመት ነውእና በተለይ ተማሪዎች ከኢንትራንስ ኤግዛም ወደ ማትሪክ ወደሚለው የተመለሳችሁበት ጊዜ ነው እና የመጀመሪያው ዓመት ነው ስለዚህ ዛሬ የምሰራላችሁ ጥያቄ ከዘጠነኛ ና ከአስረኛ ክፍል በፊት የተለመደው ከ11 ና ከ12 ብቻ ነበር ከዘጠኝና ከአስረኛ ክፍል የተካተቱ ጥያቄዎችን ይላችሁ መጥቻ አለው ምናልባት ከዚህ የቀደመ ቱቶሪያል ስለሰራው ፓርት ዋን ከፊት የተሰራ አለ እዚ የሶሻሎች ጥያቄ ላይ መሰረት ያደረገ አሁን ደግሞ እዚህ የሶሻል ተማሪዎች ላይ ያለ ዘጠነኛ ና አስረኛ ክፍል ጥያቄ ይሰራላቸዋለሁ ልጆች ጥቂት ጥያቄ አይደለም ይህንም በምሰራ ሰዓት በደንብ ለምትዘጋጁ ልጆች ያወራ ያለት የያዘው ጥያቄ ጥቂት አይደለም በትንሹ ወደ ሀያ ሁለት የሚጠጉ ጥያቄዎች አሉ አሁን በፍጥነት እና በዳሰሳ ለሰላሳ ደቂቃ በማይሞላ ውስጥ ወደ አስራ አራት የሚጠጉ ጥያቄዎችን ደግሞ ለመስራት እንሞክራለን ወደ ስምንት የሚጠጉ ጥያቄዎችን ትላንትና ወይም ከዚህ በፊት በነበረን ፓርት ላይ ሰርች የላችኋሉ ደግሞ የዛ ተከታይ ነው ቀዳሚውን ተመልከቱ ቀዳሚ አለ ይህ ተከታይ ነው የሚሆነው ዘጠነኛ እና አስረኛ ክፍል ያሉ ጥያቄዎችን 2015 ምን ምን ተካተተ ከኮሜንታችሁም ነው በተለይ ዘጠነኛ ና አስረኛ ለስላላችሁ ሌላው ግን የ11 ና 12 ቀላል ነው ባካችሁን ስሩ ጊዜያችሁን ተጠቅማችሁ የምትገቡ ግቡ እኔ ግን ከዚህ ውጭ ሌላ በኋላ ላይ ልጆች የሚሆን ይተራርሰላለ በተለይ ለናቹራል ተፈጣኞች ለማድረስ ነው ይሄን ነው እንግዲህ ዛሬ ሽቱ ደርሶ ነው የሚሰራው የመጀመሪያውን ፓርትዋን የሰራውት ከቴሌግራም ላይ ስለሆነ ብዥ የሚል ነገር አለው አሁን ግን የውሽቱ በእጃችን ገብቷል እንጀምር የመጀመሪያ ጥያቄ እንግዲህ ካልሰራውት ማሳያችሁ ከስድስተኛ ጥያቄ እንጀምራለን ስድስተኛን ጥያቄ ተመልከቱ ምንድን ነው የሚለው ት ዘ ስ ስ ስ ማነስ ዋን ኦቨር ና ነው የሚለው አስተካክለ ነው ጥያቄውን ራሱ የምንወስደው በሰላሳ ደቂቃ ውስጥ ብዙ ማሳየት ስለምፈልግ ስንወስድ ስሪ ሬስቱ ከላይ ማናለን ስ ማይነስ ስ ስኩር ባለበት ዋን ኦቨር ናይንን ሪአሬንጅ አድርገን ስሪ ሬስቱ ኔጌቲቭቱ አድርገን ነው የምንወስደው ለምን ማለት ስሪ ስኩር ናት ዋን ኦቨር ስሪ ስኩር የነበረን ወደ ላይ ኤክስፖነንቱን ስንወስድ ማይነስ ይሆናል ይሄ ዘጠነኛ እና ስረኛ ክፍል የነበረ ኢኩዌሽን ነው ከዛ ቤዙ ዘሴም ስለሆነ ማን እኩል ይሆናል ኤክስፖነንት ሶልሶ ኢኳል ኤክስፖነንት ላይ ማን ስ ማይነስ ስ ስኩር ኢል ቱ ኔጌቲቭ ቱ ነው የሚሆነው ማለት ነው ከዚህ በኋላ ብልጥ ለመሆን እነዚህን ሁሉ ወደዚህ እናሳልፋሉን ዜሮ ኢዝ ኢኳል ቱ ይሄ ወደዚህ ሲያልፍ ፖዚቲቭ ኤክስ ስኩር ይሆናል እቺ ኤክስ ማይነስ ኤክስ ትሆናለች ከዛ በኋላ አለን ማይነስ ቱ ነው የሚሆነው ማለት ነው የዚህን ኳድራቲክ ሶሉሽን የምንፈልገው ያኔ የተጠየቅነውን ሶሉሽን አገኘን ማለት ነው ይህንንም ለመስራት ባይዘዌ ጥያቄ ብዙ ውስብስብ አልሆነም ሲባዙ ኔጌቲቭ ሁለት ሲደመሩ ኔጌቲቭ አንድ የሚመጡ ለማን ናቸው ኤክስ ማይነስ ቱ እና ኤክስ ፕላስ ዋን ናቸው እነዚህ ሁለቱን ቁጥሮች አሁን ብናባዛቸው ኔጌቲቭ ሁለት ይመጣሉ ብንደምር ደግሞ ኔጌቲቭ አንድ ነው የሚመጣው ስለዚህ ሶሉሽናችን የሚሆነው የሁለቱን ዜሮ የሚያደርግ ስለሆነ አዚ ኤክስ ማይነስ ቱ ዜሮ ኦር ኦር ኤክስ ዚ ፕላስ ዋ ዚ ኳልቱ ዜሮ ብለው የምንሰራው ከዚህ ኤክስ ሁለት ና ክስ ማን ይመጣል ማይነስ ነው የሚመጣው ስለዚህ ማይነስ ዋን ና ማንን የያዘ ሁለትን የያዘ ምርጫ ቢ ላይ ያለ መልሳችን ቢ ነው እንደዚህ አይነት ጥያቄ ቴስትን በማድረግ ማግኘት ትችላላችሁ። ይችላላችሁ ቀጣዩ ጥያቄ ሰባተኛ ነው አሁን የሰራ ነው ስንተኛ ነው ስድስተኛ ጥያቄ ነው ሰባተኛ ጥያቄ ጋደግሞ እችሁ ድ ሰባተኛ ጥያቄ ዲስከስ እናድርግ ሰባተኛ ጥያቄ which of the following is true about trigonometric value of 855 millimeters remember from some mr here yes right not full trigonometric value i know judge ምንድን ነው ለዚህ የምንፈልገው ሪፈራንስ አንግል 855ን ቀጥታ አንሰራም የ855 ሪፈራንስ አንግል እንፈልጋለን የ አንግል ለማግኘት ከውስጡ መቶ ስልሳዎችን ማውጣት ነው 2360ዎች አሉ ውስጡ ያም ስንት ነው ስንቀንስ ስንት ነው የሚመጣ አምስት አለን ከአምስት ዜሮ ቀነስን ከአምስት ላይ ሁለት አለን ላይ አንድ መቶ ነው ስለዚህ እንደገና የመቶ ሰላሳ አምስትን ደግሞ ሪፈራንስ እንፈልጋለን ወረዲ እዚህ ሳይንም አለ ኮስም አለ ኮትም አለ ታንም አለ አንድ ነገር እርግጠኛ ሆኑ ለዚህ ጥያቄ ነው ስንተኛ ኳድራንት ነው ት የሚገኘው ሰከንድ ኳድራንት ነው ወይስ 155 የሚገኘው ሰከንድ ኳድራንት ላይ ነው ሰከንድ ኳድራንት ላይ ደግሞ ምናገኘው ሳይን ብቻ ነው መሆን ያለባት ማለት ነው ስለዚህ 135 ደግሞ ሪፈራንሱ ነው ስለዚህ 45 ነው ጥያቄ ነው የምንወስደው ስናስብ ነው ስለዚህ ማን እናስባለን ሩት ኦቨርቱ ለኮስ እናስባለን ለሳይንም ስናስብ ሩት ኦቨርቱ ነው እንጂ በጣም ቢሊዮን አይችልም ለምን ለአስት ሩቱ ኦቨርቱ ነው እንደገና ማንጋ ብንመጣ ታንጋ ብንመጣም ትክክል ነው አንድ ነው የምናስበው ኮት ጋም ከመጣን አንድ ነው የምናስበው ነገር ግን ምንድን ነው አሁን ስንተኛ ኳድራንት ላይ ይገኛል የሚለው ወሳኝ ነው ሰከንድ ኳድራንት ነው ይሄው ነንበር የሚገኘው ሰከንድ ኳድራንት ላይ ይገኛል ስለዚህ ሰከንድ ኳድራንት ላይ መልሱ ባይዘው አሁን ኤን ዚህ መልስ ኮስ ኔጌቲቭ የሚሆንበት ማለት ነው ስለዚህ ኔጌቲቭ ሩቱ ኦቨርቱ የሚሆነው የ135 ሰከንድ ኳድራንት ላይ የሚገኝ አንግል ነው ይሄ ስለዚህ ሰከንድ ኳድራንት ኮስ ነው ትሩ የሚሆነው ታን ትሩ ማይሆንበት ምክንያት ፖዘቲቭ አንድ ስላል እንጂ ኔጌቲቭ አንድ ቢሆን ትሩ ነው ይሄኛውም ደግሞ ኮትም ኔጌቲቭ አንድ ነው የሚመጣው ሪስፕሮካሉ ስለሆነ የታን ይህም ኔጌቲቭ አንድ መምጣት አለበት እችኛዋ ቢ ሩቶ ቨርቱ መሆን ነበረባት ትሩ ለመሆን ስለዚህ መልሳችን ማን ነው የሚሆነው ኔጌቲቭ ሩቶ ቨርቱን የያዘ ኮስ 855 ነው ምክንያቱም ሪፈረንሱ ወሰድን ኮተርሚናል ነው ነው ት ሪፈረንስ ወስደ ነው 45 ነው በዚያ መልክን የሰራ ነው የሰባተኛ ጥያቄ መልስ እንግዲህ የሚሆነው ኤ ነው ማለት ነው ስድስተኛ ቢ ሰባተኛ ኤ ብለናል ቀጥሎ ደግሞ የምንሰራው ጥያቄ ሰባተኛ ጥያቄ ይሆናል እንደሌሎችን በመሃል ያሉትን ስለሰራው ነው የምዘለው ሰባተኛ ጥያቄ አስራ ሰባተኛ ጥያቄ ስንመጣ 17 ጥያቄ ተመልከቱ ሴት እና ሴት ቢ ተሰጥቷቸዋል ከተሰጠ ውስጥ ቢ ኤ ቢ ቢ ኤ ኤ ቢ ሚለው ኤ ዊዛውት ቢ ኦር ቢ ዊዛውት ኤ ነው የሚለው አንድ ነገር በደም ቢዩ ኤ ቢ የጋራ ስላላቸው በታምር ኤ ዊዛውት ቢ እና ቢ ዊዛውት ኤ ኤም ቢም ሊሆን አይችልም መልሳችን ሲናዲጋ ነው የሚኖረው ቢ ዛውት ኤ ማለት ኮመኗን ትተን ቀሪው እንደማለት ነው ስለዚህ ቀሪው አንድ ሶስት አምስት ሰባት እዚህ ውስጥ ይገኛል የአንድ ሶስት አምስት ሰባት ሲመልስ ነው እንደገና ደግሞ ዲን ተመልከቱ ኤ ማይነስ ቢ ነው የሚለው ያ ማለት ኤ ውስጥ ያለ ቢ ውስጥ የሌለ እንደማለት ነው ስለዚህ አሁንም ዘጠኝ ስትቀር እዚህ ጋር ከዜሮ እስከ አስር ያለው ዜሮ ሁለት አራት ስድስት ስምንት አስር አለ ይህ ነገር ሁለቱም ትሩ ናቸው ባይዘው ጫን ዘፎለንግስ ትሩ ስለሚለ አንዳንድ አመት ላይ እንደዚህ ጥያቄ ሲያወጡ ከችኮላ ይሁን ከስተውሉት ቀርተ ወይ ሊጨምሮ የፈለጉት ቁጥር ሳይገባ ያቀራለ መሰለኝ ሲም ዲም ትክክል ናቸው ቢ ማይነስ ኤ ኤ ማይነስ ቢ ለሚለው ቢ ዊዛውት ኤ ኦር ኤ ዊዛውት ቢ ልጆች ይኛው ያን ይመስላል እንግዲህ ሴት ላይ ይህን አነሳን እንቀትል ቀጣይ ጥያቄ ደግሞ አስራ ስምንተኛን ጥያቄ እንድትመለከቱ ልኝ ፈልጋለሁ አስራ ስምንተኛ ጥያቄ በቃል ነው ሰርተን የምንሄደው አስራ ስምንተኛ አስረኛ ክፍል ዩኒት ዋል ይዟቸሁ ይሄዳል ፖሎኖሚያል ነው የፖሎኖሚያል ጥያቄ ነው አስራ ስምንተኛ ጥያቄ ኮንሲደር ዚ ፋንክሽን ፍ ኤክስ ኢኳል ኤክስ ሬስ ቱ ፎር ማይነስ ፒ ር ኤ ንድ ቢ ር ሬል ነምበርስ ዊች ን ዘ ፎሎንግ ስ ነው የሚለው ኦፕን ዳውንዋርድ አፕዋርድ ምናም ይላል ባይዘዌ ልጆች ኦፕን ዳውንዋርድ አፕዋርድ የሚወስነው የ ኤክስ ሬስቱ ቱ ፎርም የሊዲንግ ተርሙ ሊዲንግ ተርሙ ነው ትልቁን ዲግሪ የያዘው ጋር ያለው ኮፊሽንት ነው አፕዋርድ ዳውንዋርድ ኮስቱ ዘራይት ሌፍት የሚሉ ሳኔ እንድንወስን የሚጠቅመን ስለዚህ የምናስበው ኤጋ ነው እንጂ ስለ የተወራበት ቦታ ምንም አትሰሩ ለምሳሌ እዚጋ ኤ ላይ ስለቢያውርቷል ሲ ላይም ስለቢያውርቷል እዛ ምንም አንሰራም ቢና ዲ ላይ ነው በምንቆየው ስለዚህ ምንድን ነው ይሄ ፓራቦላ ባይዘወይ ፖሎሚያል ሶሪ ፓራቦላ አልኳቸው ፖሎሚያል የትኛውም ግሪ ኢቨን ከሆነ ኤዘር አፕዋርድ ወር ዳውንዋርድ ነው የሚሆነው ሁለቱ ጫፎች ሁለቱም ወይ ወደላይ ወይ ሁለቱም ወደታች ነው የሚሆኑት ኦድ ከሆነ ፖዘቲቭ ኮፊሽንት ካለው በቀኝ ወደ ላይ ከፍ ይላል በግራ ዝቅ ይላል ኔጌቲቭ ካለው ደግሞ በቀኝ ዝቅ ብሎ በግራ ከፍ ነው የሚለው አሁን ኢቨን ነው አራት ነው አራት ስለሆነ የኤ ፖዘቲቭ ከሆነ አፕዋርድ ነው የሚሆነው ማለት ነው ቦሳይድ ስለዚህ ምናልባት ጥንቃቄ እንድታደርጉ ምፈልገ ሆና እዚ ጋ ሌሶር ኢኳል ቱ ዜሮ ስለሚል ዜሮ ከሆነ አይሆንም ዜሮ ነው ማለት ይ ወደ ኮንስታንት ይቀይራል ይ ቢ ኮንስታንት ስለሆነ ኮንስታንት ኮንስታንት ደግሞ ሆሪዞንታል ነው እንጂ አፕዋርድ ዳውንዋርድ አይሆንም እና የቢ መልስ ማይሆንበት ምክንያት ዳውንዋርድ ማለቱ ጥሩ ነ ኦር ኢኳል ዜሮ ዜሮን ማስገባት አይችልም ሌዛን ዜሮ ቢሆን ቢ ትሩ ይሆናል ቢ ፎልስ የሆነችው ኦር ኢኳል ስላለች ብቻ ነው ዜሮማ ሆነ ማለት ይሄ ዲግሪ ፎር አይሆንም ኮንስታንት ነው የሚሆነው ዲግሪ ዜሮ ፖሎኖሚያል ነው የሚሆነው ማለት ነው ስለዚህ ዲ ላይ ያለው ዘግራፍ ኦፕንስ አፕዋርድ ወይ አይታችኋል እዚ ኤ ግሬተር ዜሮ ፖዘቲቭ ብቻ ነው ኤን ያደረገው እንጂ ዜሮ አልጨመረበትም ስለዚህ መልሱ ዲ ነው የሚሆነው ማለት ነው ይህ አስረኛ ክፍል ፖሎኖሚያል ፓርታችሁ ነው እሺ አስራ ዘጠነኛ ጥያቄ ጋር መጣ ነ አስራ ዘጠነኛም ጥያቄ አስረኛ ክፍል ኳድራቲክ ኢኒኳሊቲ የሚለው ርስካ ያለው ፓርት ነው ይሄኛው እሺ ኳድራቲክ ኢኒኳሊቲ ደግሞ እንስራ ይህንን ኳድራቲክ ኢኒኳሊቲ ስሪ ኤክስ ስኩዌር ፕላስ ሰ5 ስ ማይነስ ትውል ሌዛን 0 ነው የሚለው ሶልቭና አድርግ ይህን ምንም ሶልቭ ለማድረግ ፋክተራይዝ አድርገን ፕሮዳክት ሩል ሳይን ብዙ ሜተዶች አሉ ሳይን ቻርት ፈጠን ይላል ያን እንጠቀማለን ፋክተራይዝ እናድርግ የንን ለማድረግ ሲባዙ ኔጌቲቭ 36 3 ታይምስ ኔጌቲቭ ነው ሲደምሩ 35 የሚመጣው ማንና ማን ነው 36 ኔጌቲቭ አንድ ነው ምን ስናደረግ ስናባዛቸው ኔጌቲቭ ስንደምር 35 ይመጣል ስለዚህ እነሱን የት እንጽፋለን ስለ ኤክስ ማይነስ ኤክስ ፕላስ ሰርት ሲክስ ስ ማነስ ትል ሌዛን ዜሮ ነው እንደዚህ የምንጽፈው ሊዲንግ ኮፊሽንታችን ባይዘው ባይ ከአንድ ውጭ ስለሆነ አንድ ቢሆ ኖረው ማይነስ ዋን ኤክስ ፕላስ ሲክስ ብለን ላይ ነበር ሲባዙ ኔጌቲቭ ሲደመሩ 35 የሚመጣው ማለት ነው ከዛ በኋላ እነዚህን ሁለት ቦታ ከፍለን የጋራ የጋራ እንወስዳለን እዚጋ የጋራ ኤክስ አለ እዚህ ማን ይቀራል ኤክስ ይቀራል ማይነስ ናት ማይነስ ዋን ነው የሚሆነው ፕላስ የነዚህን የጋራ ደግሞ 12 እንወስዳለን 12 እዚህም ዋን ነው የሚቀረው ዜሮ ነው ያለን ከዚህ በኋላ ከፋክተራይዜሽን በኋላ ተመልከቱ የው እነዚህ ስሪ ኤክስ የሚቀረው ፕላስ 12 ነው የሚቀረን ማለት ዜሮ ለዚህ ሳይን ቻርት መስራት ነው በጭሩ ሳይን ቻርት ስንሰራ ዜሮ መውሰድ ነው ዜሮ አንድ ሶስተኛ ሳይን ቻርት ላይ ብዙ ነገር ጥናት አድርጎ ስለምን ቁጥሮቹን ስንጽፍ በቅደም ተከተል ነው በግራ ትልቁን በቀኝ ጽፈን ነው ከዚህ በኋላ ማን አለን ፕላስ 12 እና <muchas>

ሶሉሽናችን ይሆናል ከዚህ በኩል ደግሞ ማን ዩኒየን ቨርስ ሪያብቱ ፖቲ ኢንፊኒቲ ግሬተር ዛን ቢሆኖር አሁን ግን የተባለ ምንድን ነው ሌዛን ስለሆነ መልሳችን ቢትዊን ኔጋቲቭ ትዌልቭ ንድ ዋን ኦቨር ስሪ ነው የሚሆነው ይሄ ወደ ምርጫችን መምጣት ነው ምርጫ ላይ ማን አለ ኤ ላይ ያስቀመጥንላችሁ መልስ አለ በኔጋቲቭ አስራ ሁለት ና በአንድ ሶስተኛ መካከል ይህ ኢኒኳሊቲ ሌዛን ዜሮ ይሆናል ኔጋቲቭ ይመጣል ማለት ነው ለዚህ ሌላ ሜተድ አለው በሚመቻችሁ ሜተድ መጠቀም ነው ኦኬ ቀጥሎ ደግሞ አሁን የምሰራላችሁ ጥያቄ ሀያኛ ጥያቄ ይሆናል ኦኬ አያኛ ጥያቄ ቴሌግራም ላይ ሳይታይን ቀርቶ የተውኩት ጥያቄ ነበር ው ዛሬ አሁን ንሰራላችሁ ሞክራለሁ ምንድን ነው የሚለን ሀያኛ ጥያቄ እናንብበው ክሎድ ራት ሰርኩላር ኮን ሃዝ ቤዝ ራዲስ ቱ ሴንቲሜትር ንድ ስላንቴት ስሪ ሩቱ ሴንቲሜትር ዋት ዘ ቶታል ሰርፌስ ኤሪ ፍ ዘኮን ይህን ነገር በቃ ሸምዱዱ ብያቸዋለው እና ቶታል ሰርፌስ ኤሪያ ፍኮን የሚሆነ ኤሪያ ዘ ቤዝ ኮን ስለሆነ ቤዝ አለችው ቤዝ ላይ ያለችው ኤሪያ ፓይ ር ስኩርና ቀጥሎ ላተራል ሰርፌስ ኤሪያ ፍኮን ደግሞ ፓይ አር ኤል ነው የሚሆነው ስለዚህ ሁሉም ነገር አለ መተካት ብቻ ነው ጥያቄ ምንም ከኛ የሚጠበቅ ነገር የለም ፓይ እናስገባለን ከዛ ራዲስ ሁለት ተሰጥቶናል ቱ ስኩር አለ ፕላስ ነው ቀጥሎ ፓይ አለን ራዲስ ሁለት ነው ስላንቴት ስሪ ሩቱ ተሰጥቶናል ማለት ነው ወረድ ይህም ማስላት ነው እዚጋ ፎር ፓይ አለን ፕላስ ቀጥሎ እዚጋ ሲክስ ፓይ ሩቱ ይኖረናል ወረዲ ከዚህ ውስጥ ሲክስ ሩቱ ፓይ ብለን ብንጽፍ ጥሩ ነው ጥያቄው በተቀመጠው ልክ ለመሄድ ቱ ፓይን የጋራ እንውሰድ ቱፓይን ወሰድን እዚህ ማን ይቀራል ቱፓይ ይቀራል እዚህ ቱፓይ ስንወስድ የሚቀረው ማን ነው ስሪ ሩቱ ይቀራል ማለት ነው ሁለት ቱፓይን ከዚህ ከሲክስ ፓይ ውስጥ ቱፓይ አወጣን ወጣን ነው እዚህ የምትቀረው ስሪ ሩቱ ይሆናል ው ይሄንን ነው የሚመስለው ይሄን የሚመስለው ማን ላይ አለ ዲ ላይ ተቀምጦላቸዋል ማለት ነው ይሆና እዚህ ዲ ላይ ያለ ቱፓይ ቱ ሶሪ እዚጋ ቱ አለን ቱፓይ ስለወሰድን ከአራት ላይ ቱፓይ ስንወስድ ቱ ነው የሚቀረን ይቀረናል ይቀርናል ስለዚህ ፓዮም ስለወጣ ማለት ነው ስለዚህ ነው ቱ ፕላስ ስሪ ሩቱ የሚሆነው ማለት ነው ይሆንና ቱ ፓይ ቱ ፕላስ ሩቱ ሴንቲሜትር ስኩር ይመጣል ማለት ነው ይሄው ና በቃ ጥያቄ ለመስራት ልጆች ይሄ ፎርሙላ ነው የሚያስፈልጋቸው ፎርሙላው ቴክስታቸው ውስጥ አለ ያንን ፎርሙላ መያዝ ጥያቄ ለመስራት ብቁ ያደረጋቸዋል ማለት ነው ይሄንን ይመስላል ሀያኛ ጥያቄ ቀጥሎ ደግሞ ሉሰዳችሁ ልጆች የአስራ አንድ የአስራ ሁለቱን ጥያቄ ባይዘ ወይ በቃ መስራት እያማሪ ነው ግን በፍጥነት ይሄኛው መሸፈን ስላለብኝ ነው ይሄ ካሉት ወደ ሀያ ስድስተኛ ጥያቄ ጃቸው 26ኛ ጥያቄ ደግሞ እንደምንመለከተው 26ኛ ጥያቄ ምናልባት ልጆች የሶስት ቦታ ይሄ ነገር አለ ስለ ሪሌሽን ተምራችኋል ዘጠነኛ ክፍል እንደገና ደግሞ አስረኛ ክፍል ሲስተም ኦፍ ሊኒየር ኢኳሊቲ ተምራችኋል ለናቹራሎች ሁለት ቦታ ሶሻሎች ግን ሶስተኛቸው ነው አስራአንደኛ ክፍል ዩኒቴ ላይ ሊኒየር ፕሮግራሚንግ ላይም እንደዚህ ሊኒየር ኢኒኳሊቲ ያለበት ኮንዲሽን ተምረዋልና ይህን ጥያቄ እንግዲህ ለመመደብ እንቸገራለን አይኖርን ብዬ ግን ስለማልጠብቅ ብታዩ ጥሩ ነው ለእናንተ የሚሆናቸዋል ማለት ነው ምንድና አሁን አንድ እውነትና አንዱ ሸት ከወሰድን ይበቃል ኖት ትሩ ነው የሚለው ሌላውን እውነታ እናንተ በደንብ ቼ ለምሳሌ ትንሽ ወሰብሰብ ከሚለው ቀለል ከሚለው እውነት ተነስተን ወሰብሰብ የሚል አንድ እውነትም አይተን ውሸቱን አይተን እናበቃለን ለምሳሌ ዲ ላይ ያለውን እውነት አንዴ ተመልከቱ ዲላይስ ማነስ ዋን ኮንቴን ኦል ፖንት ፍ ዋይ ዋል ቱ ስ ነው የሚለው እንዴት አድርገን ነው የምንለየው ው እንደዚህ ኤክስ ዋይ ፕሌን አስቀምጠን ላይኖችን ኢዚ ኳልቱ ብሎ አስበው ማስቀመጥ ነው ዋይ ኳልቱ ቱ ስ እንዲህ በመሀል ያልፋል እንዲ በኦሪጂን ሶሪ በኦሪጂን የሚያልፍ ላይን ነው ዋይ ኢዚ ኳልቱ ቱ ስ ማይነስ ዋን ግን ኤክስን ዜሮ አድርገን ዋይ ማይነስ ዋን ይሆናል ደግሞ ዋይን ዜሮ ስናደርግ ኤክስ ኢንተርሴፕታችን ዋን ኦቨር ነው የሚሆነው ዋን ኦቨር ስለዚህ እንደዚህ የሚያልፍ ላይ ነው ሁለቱ ላይኖች ግን ተመልከቱ ፓራል ናቸው ምክንያቱም ስሎፓቸው ፖዚቲቭ ስለሆነ አሁን ይህ ላይን ነው ዋይ ኢኳል ቱ ኤክስ ማይነስ ዋን ላይን ነው የእሱን ወዴት ነው የሚለን ግሬተርዛን ዛን ነው ይሄ ወደ ላይ ግሬተር ነው ስለዚህ ግሬተርዛን ስለሆነ ምን ሆኗል ማለት ነው ሁሉንም አካቷል ማን ላይ ያለው እንደዛ ነው ኮንቴንት ኦል ፖንት ፍ ዋይ ኳል ቱ ነው የሚለው ያንን በሙሉ ምን አድርጓል ኢንክሉድ አድርጓል ማለት ነው ስለዚህ ዲ ዲትሩ ነው ኖት ቱሩ ስለሚል ለኦኬዲ የጀመርኩት ኤ ላይ ያለው ፎልስ ስለሆነ ነው ስለዚህ ኤን እንመልከትና መልሳችን ኤ ነው ኤን አንዴ ላሳያችሁ ኤ ላይ ምን አለን ዘግራፍ ግራፍ ኦፍ ዘ ሊኒየር ኢንኢኳሊቲ ዚስ ዋይ ፕሌስ ኦር ኢኳል ኤክስ ማይነስ 1 ነው የሚለው ከማን ነው አሁን ኮዋይ ኢኳል ቱ ኤክስ ጋር ነው ስለዚህ መጣ ዋይ ኢኳል ቱ ኤክስ ቅድም እንዳነሳ ነው እንዴ በኦሪጂን ሚያልፍ ላይን ነው አሁን ፓራል አይደሉም እነዚህ ኢንተርሴክተር ላይን ናቸው ባይ ዘ ዌይ ይሄና ኢንተርሴክተር ናቸው ስለዚህ ኤክስን ዜሮ ስናደርግ ዋይ ኔጌቲቭ አንድ ይመጣል ደግሞ ዋይን ዜሮ ስናደርግ ኤክስ ፖዚቲቭ አንድ ነው የሚመጣው ማለት ነው ስለዚህ ይህንን ላይን ነው ይሄን ላይን እዚህ ጋር ኮንስትራክት እንዲ ብናደርግ ኢንተርሴክት ያደርጋሉ ባይዘው እነዚህ ሁለቱ ላይኖች ኢንተርሴክት ይመረጋሉ ይቆራርጣሉ ሳም ላይ ከዚያ ግን ያለን ያለው ምንድነው ዘ ግራፍ ኦፍ ዘ ዋይ ሌስ ኦር ኢኩዋል ኤክስ ማይነስ አባብ ዘ ላይን ዋይ ኢኩዋል ቱ ኤክስ ነው የሚለው ተመልከተው ይሄ ወደ ታች ነው ሼር የሚደረገው ሌዛን ቢሆን እራሱ እንዴት ሆኖ ነው ከማን በላይ ሊሆን የሚችለው ከዋይ ኢኩዋል ቱ ኦሪጂን ነው ይሄ የሚያልፈው ይሄ ኦሪጂን አልፋ ይሄኛው ግን ኤክስ ዜሮ ስናደርግ ታች ነው ዋይ ማይነስ ዋን ነው ዋይ ዜሮ ሲሉም ኤክስ ፖዚቲቭ አንድ በታች ነው የሚያልፈው እና ይህንን ከማን ከዋይ ዚኳል ከዚህ ከዋይ ቱ በላይ ነው የሚለው አባብ ነው የሚለው ስለዚህ በዛ ነው ፎልስ የሚኖው ሌሎችን በዛ ልክ ኮንስትራክት አድርጋችሁ ትሩ ፎልስ መሆናቸው ላዩ ስለዚህ ላይ ያለው ፎልስ ነው ሌሎቹ ግን በተረፈ ትሩ ናቸው ገብታችሁ ቼክ አድርጉ ወደ ሀያ ሰባተኛ ጥያቄ ደግሞ እንሄድ ሰራው ጥያቄ 27 ጥያቄ ነው 27 ሰባተኛ ጥያቄ ቀለል ያለ ነው በቃል ብቻ ምን ሰራው ጥያቄ ነው ተመልከቱ ምንድነው የሚለን 27 ጥያቄ ኮንሲደር the ላይን y is plus b ነው የሚለው which of the ነው የሚለው ለስለዚህ ላይ ይላል ይሄ ላይን በኦሪጂን ለማለፍ እርግጠኛ አይደለንም ምክንያቱም ስለ b አልተነገረም ስለ መነገር አለበት ቢሆን በኦሪጂን ዋይዚኳል ጥ ኤምክስ ላይ ነች በሙሉ በኦሪጂን ነው የሚያልፉት ዋይ ኢንተርሴፕትም ኤክስ ኢንተርሴፕታቸው ዜሮ ነው ይሄ ግን ሁለቱም ፖሲቢሊቲ አሉ ኖት ነሰሰር ለምሳሌ ቢ ዜሮ ቢሆን ሊያልፍ ይችላል ግን ቢ ዜሮ ካልሆነ ዲፈረንት ፍሮም ዜሮ ከሆነ እነዚህ ጋር ቁጥር ካለ በታምር በኦሪጂን አያልፍም ማለት ነው ዋይ ኢንተርሴፕትም ኤክስ ኢንተርሴፕትም ዜሮ ዜሮ እንዲመጣ ስለዚህ በደፈናው ስለተቀመጠ ትሩ አይሆንም ዘ ላይን አዝኖ ስሎፕ ይላል ይሄውና ስሎፕ የለው የምንለው ኤም ዜሮ ከሆነ ነው ዋይዚኳልቶ ኤምክስ ነው ኤም ስሎፕ ናት ስለዚህ አዝኖ ስሎፕ የሚለው ዲፔንደንት ነው ነሰሰር ሊቱሩ አይደለም ቢንም አንወስድም ሲና ዲ ላይ ግን አስተውሉ ሲ ላይ ዘላይን ኢንተርሴክት ዚኤክስ አክሲስ ፍ ኤም ዚ ኳል ቱ ዜሮ ንድ ቢ ግሬተር ዛን ዜሮ ነው የሚለው ኤም ዜሮ ከሆነ እናንተ በደንብ አስተውሉ ሺ ኤም ዜሮ ናት ማለት አሁን ዋይ ዚኳልቱ ቢ ነው የሚቀረው ዋይ ዚኳልቱ ቢ ላይን ደግሞ በቃ ለዛውን ቢን ደግሞ ግሬተር ዛን ዜሮ ብሎናል ስለዚህ ግራፉ በተአምር ኤክስ ሊነካ አይችልም ይህ ግራፍ ቢን ግሬተር ዛን ዜሮ ኤም ዜሮ ኤምን ዜሮ አድርገን ቢ ሁለት ቢሆን ማለት ነው ዋይዚ ኳልቱ ቱ ላይን ማለት ሆሪዞንታል ላይን ነው አክሲስን ክሮስ አያደርግም ስለዚህ ሲም ፎልስ ነው ማለት ነው ኦኬ ዲ ላይን ንምጣ ዘ ላይን ኢንተርሴክት ዋይ አክሲስ ኢፍ ኤም ዲፈረንት ፍሮም ዜሮ ቢ ግሬተር ዛን ዜሮ ይኸው ኤም ዜሮ ማይሆን ከሆነ እና እንደገና ቢ ግሬተርዛን ዜሮ ከሆነ ግራፉ በእርግጠኝነት ዋይ ኢንተርሴፕት አለው ዋይ ኢንተርሴፕት አለው ኤክስ ኢንተርሴፕትም አለው ኢንተርሴክት ኤክስክሲስ ንቢልም ትሩ ነው ዲ ላይ ያለው ስለዚህ ሀያ ሰባተኛም ዲ ትሩ ነው የሚሆነው ማለት ነው ቀጣይ ጥያቄ ደግሞ እጃችሁ ኒድ ከሀያ ሰባተኛ በኋላ ወደ አርባኛ ጥያቄ እጃችሁ ይጓዛለው ወደ አርባኛ ጥያቄ እጃችሁ ሊሂድ ኦኬ አርባኛ ጥያቄ ስለምን ያወራል ኤላይን ሜካ ናንግል ኦ 4 ዲግሪ ፖቲቭ ስክሲስ ስሎፕ ላይን ነው ሚለን የይኑ ስሎፕ ላይኑ ስሎፕ ዚኳልቱ ን ቴታ ነው ታስታውሳላችሁ ዚኳልቱንቴታይን አስረኛ ክፍልም ተምራታልአንግሎፍ ንላኔሽኑ ነውንሎፍ ንላይኔሽንፖቲክሲስ ላይኑ ንዲ ተቀምጦ ስሎፕ ብለምናነው ከፖቲክሲስ ያለው ንግል እሱ ብለን ንላሽንብታ ብለምናነሳውእና ያን ነው ስንሰትሆናል ታን መቶ 45 ነው ይሰጣል ስለዚህ የታን ምስት ቀጥታ ማንበብ ስለማንችል ነው የታን 145 ሪፈረንስ ናት የተሰጠችን ስለዚህ ነው ዚ 0.7 ነው የሚሆነው ግን 145 ሰከንድ ቋትራንት ነው አሁን ላይኑ እንደዚህ አይነት ላይ ነው በግራፍ እንመልከት ግን እንደዚህ ነው የሆነ እንዲህ ላይ ነው የዚህ ላይን ስሎፕ ደግሞ ኔጌቲቭ ነው ስለዚህ ኔጌቲቭ ሰን በቃ ምንም የምናደገው ነገር የለም ሪፈረንስ አንግል እና ነው ግን 145 ሰከንድ ኳድራንት ስላለ ኔጌቲቭ መልሱ ይሆናል ኦኬ ሌሎች ጥያቄዎችን ፕሊዝ ስሩ በጣም ቀላል ናቸው የዘለልኩ ያለት የ11ኛ ስራ ስራ ይለኛል ግን ምን ላድርግ ፈጠን ፈጠን እያልኩ

ዋይዚኳል ቱቱ ነው ያለው ስለዚህ ነገር አንድ ነገር ብናወራ ደስ ይለኛል ብዙን ጊዜ ጥያቄ ስትሰሩ ፕሊስ እንደዚህ ሲስተም ሲሰጣችሁ በምትችሉት አቅም ሁለቱን ለመስራት አትሞክሩ አንዱን ሰርታችሁ ምርጫውን ይ ቴንኪ ብለዋል ሰው ጥያቄ ያወጣላችሁ በቃ አንዱን ከሰራችሁ ምርጫ ማየት መብት አላችሁ ታገኛላችሁ ለምሳሌ አሁን በኤሊሚኔሽን እንስራ ለምሳሌ ኤክስ ና ጥፍተን ዋይን እናገኝ ስለዚህ ይህንን በአምስት እናባዛ ይንን ደግሞ በሁለት እናባዛ አምስት ሁለት በአምስት እናባዛው ቴን ኤክስ ፕላስ ሰርቲ ኢዚኳል ቱ ኔጋቲቭ 25 ይሆናል በአምስት አባዛ ነው ወይም ደግሞ በሁለት ብናባዛው ቴን x ፕስ 22y is equal ይኖረናል ከዛ ኢሊሚኔት ለማድረግ በሳብስትራክሽን ላይ ዜ ይመጣል ከ ላይ 22 ስንቀንስ ዋይ አለን ከዚያ ደግሞ ከኔጋቲቭ 25 ላይ 4 ሲንቀነስ ኔጋቲቭ 29 ነው የሚመጣው ኦቨር ኦቨር ሰርቲን ማድረግ ነው ይሄን በቃ ይሄውልና እንዲህ እንደሰራችሁ ምርጫ ማየት ነው ልጆች በቃቸው 29 13 ያለ

የሰርክል ፍራዴስ ፎርሚት ሰርቻ ያለው መጀመሪያ ቱቶሪያል ላይ ስተኛ ፍል ጥያቄ ቢሆንም ማለት ነው ቀጥሎ ደግሞ አሁን ያልሰራሁት ስተኛ ፍል ጥያቄ ስልሳ ሁለተኛ ጥያቄ ጋር ኒድ ስልሳ ሁለተኛ ጥያቄ ስልሳ ሁለተኛ ይሄው ነው ዋት ኢዝ ሲምፕሊፋይድ ፎርም ኦፍ ኪብ ሩት ኦፍ 3 ኦቨር 6 ሬስቱ ቱ ኦቨር ነው የሚለው 6 ሁለተኛ ይው ቀለላ ነው ስንሰራ እና ያቅልለው ብዙ ሳና ጥያቄ ኪብ ኦቨር ቱ ኦቨር ነው ማንን 5 ቱ ሶሪ እንጽፋለን እንደገና ኦቨር ቱ ኦቨር ስሪ አለ ስለዚህ 32 ማለት ቱ ፓወር ፍ ፋይፍ ነው ከዛ ኪብሩት ማለት ደግሞ ኦቨር ስሪ ነው ቀጠልን እዚህ ጋር መጣን 16 ማለት ደግሞ ቱ ፓወር ፍ ፎር ነው ከዛ ውጪ ቱ ኦቨር ስሪ አለን ይሄንን አንዴት ስትመለከቱት ቱ ፓወር ፍ ፋይፍ ኦቨር ስሪ ኦቨር ማን አለን ይህን አራት ሲባዛ ሁለት ስምንት ይመጣል ቱ ፓወር ፍ ኤት ኦቨር ስሪ ነው ስለዚህ አሁን ምን እናደጋለን ይህን ወደ ላይ ወስደን እንቀንሳለን ስንቀንስ ቱ ፓወር ፍ ኦቨር ስሪ ማይነስ

ኦኬ ስልሳ ሶስተኛ ጥያቄ ምን አለን ሩት ስሪ ፕላስ ሩቱ ኦቨር አን ሩት ስሪ ማይነስ ሩቱ አላቸው ይህን ራሽናላይዝ ለማድረግ የራሽናላይዚንግ ፋክተር የዲኖሜተሩን ሳይን ቀይረው ማምጣት ነው ማን ሩት ስሪ ፕላስ ሩቱ ኦቨር ሩት ስሪ ፕላስ ሩት ይሆናል ዘን ቴክ ዘ ፕሮዳክት ሩት ስ ታይምስ ሩት ስ ሩት ናይን ነው ከሩት ሲወጣ ሶስት ይሆናል ሩት ስ ታይምስ ሩቱ ፕላስ ሩት ሲክስ ይሆናል አሁን ደግሞ ይህንን ከዚህ ጋር እናባዛ ሩቱ ታይምስ ሩት ስ

ሩት 6 ሩት ቱ ሩት ይመጣል ያው ይህ ምርጫ ቢ ላይ ቁልጭ ብሎ ተቀምተዋል ራሽናላይዚንግ ነው ዘጠነኛ ክፍል ዩኒት ዋን ሚገርም ነው መጣን እንደገና ደግሞ አስረኛ ክፍል ይዞን አስረኛ ክፍል አሁንም ኳድራቲክ ደገምን ቅድም ኤክስፖኔንሻል ስንሰራ ኳድራቲክ ሰርተናል አሁንም ማንን ሰጠን 4

ቱ ኤክስ ነው ይሄ ደግሞ ፖዘቲቭ ኤክስ ስኩዌር ነው የሚሆነው ማን መጣ x ፕላስ ቱ ማይነስ 3 ነው አሁን እንደ ሲባዙ ኔጌቲቭ ሶስት ሲደመሩ ፖዘቲቭ ሁለት የሚመጡ ኔጌቲቭ ሶስት ስናባዛቸው ስንደምር ሁለት የሚመጣው ፖዘቲቭ ሶስት ና ኔጌቲቭ አንድ ናቸው እነዚህ ሁለቱን አባዙ ኔጌቲቭ አንድ ና ፖዘቲቭ ሶስት ኔጌቲቭ ሶስት ይመጣሉ ደምሯቸው ፖዘቲቭ ሁለት ይሆናሉ ከዛ ከዚህ ውስጥ ሶሉሽናችን ኤክስ ፕላስ ስሪ ኢዚኳል ቱ ዜሮ ኦር ኤክስ ማይነስ ዋን ኢዚኳል ቱ ዜሮ ነው የሚሆነው ከዚህ ከዚህ ኤክስ ዋጋ ኔጌቲቭ ስሪ ከዚህኛው ደግሞ ዋን ይኖራል ኔጌቲቭ ስሪ እና ዋን የያዘ ማን ነው ቢ ላይ አለ ማይነስ ዋን ኤንድ ስሪ ነው የሚመስለው ደግሞ ስልሳ አምስተኛ ጥያቄ ጋር መጣን ስልሳ አምስተኛ ጥያቄ የማን ነው የዘጠነኛ ክፍል ጥያቄ ነው ኮምቢኔሽን ፋንክሽን ላይ የተማራችሁት ነው እሺ ይሄንን አሁን ልጆች ኮምቢኔሽኑ ገና ኤፍ ፕላስ ጂ ምናምን የሰራችሁ ትቸገሩ ማይነስቱ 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 ሁሉም ጋር አለ ስለዚህ ኤፍ ኦፍ ማይነስቱ ስንት ነው በላቹ ማሰብ ነው እዚህ ኔጌቲቭቱ አስገቡ ኔጌቲቭቱ ሲገባ ኔጌቲቭቱ ስር ማይነስ ማይነስ ነው የሚጠብቀን የዚህ ውጤት ስድስት ይመጣል ይ ስኩር ስናደረገው አራት ነው ከዛ ማይነስ ፕላስ ሲክስ ቀጥሎ ጂኦፍ ኔጌቲቭቱን ማሰብ ነው ጂፍ ኔጌቲቱ ደሞ ይሄው በስ ቦታ ኔጌቲቱ አስገቡ ላስ ስት ይመጣል ማይነስ ዋን አሁን ሁለቱም ብንደምር ሶስት ይሆናል የማን ሲክስ ፕስ ኔጌቲቭን ስንት ነው አምስት ነው ስለዚህ ኤፎልስ ነው ብንቀንስስ ከማለ ከፍ ላይ ጂ ነው የሚለው ሲክስ ማይነስ ማይነስ ዋን ነው ስንት መሆን አለበት ሰባት ፎልስ ነው ብና ባዛስ ማንን ሲክስ ታይምስ ኔጌቲቭ ዋን ነው ስንት ይመጣል ኔጌቲቭ ሲክስ ነው ፎልስ ነው ከዚያ ብና ካፍልስ ሲክስ ኦቨር ማይነስ ዋን ስንት ይመጣል ማይነስ ሲክስ ስለዚህ ማን ልክ ነው ዲ ልክ ነው ማለት ነው ይሄን ነው የሚመስለው እንግዲህ ልጆች በፍጥነት እንደምንም ለመዳሰስ ሞክረናል ተማሪዎች በተለይ በዚህን ወቅት ይህንን በፍጥነት ልሰራ የቻልኩበት ምክንያት አዲስ የምትከታተሉ በዚህን ወቅት ለሚፈተኑ የናቹራል ተማሪዎች ለማድረስ ነው እና ዘጠነኛ እና አስረኛ ክፍል ከነበረው እንግዲህ ወደ ሀያ ሁለት የሚጠጋጉ ጥያቄዎች ልጆች አሉ ስለዚህ ፕሊዝ ይህን ነገር ሪቫይዝ አድርጋችሁ ዘጠኝ ሀያ ሁለት ያለውን ጥያቄ ያስባችሁ ግቡ መልካሙን ሁሉ መኝላቸዋሉ ይህን ቻና ለምትከታተሉ በቀጣይ የናቹራሎችን መስራት አይቀርም በተለይ አዲስ ለምትፈተኑ ቀጣይ ለምትፈተኑ ሂሳብ ነው እና ይሄ ነገር ሁልጊዜም የሚቆይ ቲቶሪያል ነው አብራችሁን ስለቆያቸው አመሰግናለው ይሄ መምር ኮሚኒስት ወንጂ ነኝ መርአችን ደግሞ ቱ ለርን ማቴማቲክስ ዱ ማቴማቲክስ ነው መልካም ጊዜ